የናዝሬቱ ጌታ በኢየሱስ ስም አንተ ክፉ አንተ ክፉ አንተ ክፉ አሁን አዛሃለሁ አሁን አዛሃለሁ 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 ተመርከክ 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 እጆረ ላይ እጆረ ላይ አሁን የማዝን እየሰማ ነው አይደል አዎ በል አዎ በል እሺ መቼ ነው ያስካት መቼ ነው ያስካት ከጸነሰች ጀምሮ ከጸነሰች ጀምሮ ወይ አታልቀስ በኋላ ስለምትጩ አታልቀስ ለምን ነው ያስካት ድግምት ነኝ ተልከኝ ድግምት ነህ ተልከህ ማን ነው ላከህ ከቤተሰብ ነው ከቤተሰብ እሺ ስንት ወራ ነው ከጸነሰች አሁን 3 ጨርሳው ዳራት 3 ጨርሳው ዳራት እሺ ለምን እንደው እሷ መግባት የፈለከው እንዲወርድ እንጨናገፍ እንዲወርድ እንጨናገፍ እሺ ብዛ ብዛታችሁ ስንት ነው ስንት ነው ብዛታችሁ 6 ናችሁ እሺ ጽንሱ አይወርድም አይጨናገፍም አንተ ግን ጨንግፋለሁ አንተ ጨንግፋል አንተ ጨንግፋል በል አሁን አዛለው ነፍሷን ስጋዋን መንፈሷን አይምሮዋን ልቧን ጽንሱን ልቀቅና ጭፍራን ሰብስበ ላትመለስ ሶስት ጊዜ ጮና ውጣ ዳውጣ ውጣ በኃይል ነው በኢየሱስ ስም ሶስት ጮና ውጣ አንድ ሁለት ሄድ በኢየሱስ ስም እግዚአብሔር ይገስጽ ቀስ ብላችሁ አንሷት ታንሽ እስኪ ማነው ስምሽ ሂሩት እርጉዝ ነሽ ስንት ወርሽ ነው ካረገሽ? ወደ 4 ወደ 4 በቃ ዛሬ ነፃ ወጥተሻል። አሜን። ምን አሁን ምን ይሰማሻል? ምን ሰላም በቃ። ቀደምስ ከዛ በፊት ደም ምናምን እየመታኝ ደም የምን ደም ይፈሰይ ነበር እና አኪም ቤት ሄጄ መርፌ ታዞልኝ ከዛ በኋላ ደና ነበርኩ ግን በዚህኛው ወር ደም አልመጣም። ኦኬ ማለት ከማጻነሽ ነው ደም ሲፈትሽ የነበረው? ኦኬ የት ነው የምትከታተው እርግዝናሽን? ዩኮ እ ዩኮ ሚዱ ክሊኒክ ነው። ኢየሱስ ጌታ ነው። አሜን። በቃ እስራት ውስጥ ነበርሽ እግዚአብሔር ነጻ አውጥቶሻል። አሜን። ጽንስሽም አይወርድም። አሜን። ልጅሽም አይጨነግፍም። አሜን። ሊያጨነግፍ የነበረው ጨንግፏል። አሜን። ወልደሽ ይዘሽ መጣሽ እዚች ጋር ቆመሽ ተመሰከራለሽ። እሺ አሜን። አጨብጭቡ ለጌታ። ከፋርግሽ ከፋርግሽ ጣብቋት ከዋላ እንዳትወርቅ። እግዚአብሔር አባቶ እጅ ጋር ያመሰግናለሁ ስለ ምረት ስለ ፍቅር ስለ ይቅርታ ስም ይባረክ። ኢየሱስ ክርስቶስ ስምና ስልጣን ጽንሱን በደም ሸፈነን በጌታ በኢየሱስ ስም የጠላትን ሐሳብ አፈረስን። በጌታ በኢየሱስ ስም በሰላም ልትወልድ ጸለይን። በደም ሸፈናት ክፉ ነገር አያገኛት በኢየሱስ ስምና ስልጣን አሜን። ተባረክ ይሁን።